አንድ አምላክ በሆነ በአቦል በመንፈስ ቅዱስ ስም የምሕረት ባህር ምንጭ በሆነ በሕያው እግዚአብሔር ስም ከአባቱ ጋር በአንድ መለኮት ጸንቶ በሚኖር በአንድ በእግዚአብሔር ወልድ ስም ከአብና ከወልድ በመለኮት ፈጽሞ በማይለይ በእግዚአብሔር መንፈስ ቅዱስ ስም ይህን የሦስትነት ስም ያለማቋረጥ እሰብካለሁ። ወደ ታች በመወርድ ጊዜ ወደ ላይም ስወጣ የጸጋ ማያዣዬን ተቀብዬ በአንደበት በሕግ ቋንቋም እንደ ስሩ ኤጲስቆጶስ ተቀብቼ ላሞችና በጎች ከአህዮች ጋር በተሰማሩበት ቦታ አንድነት እንደ ተስማሙ የአንዲት ሴት ልጆችም አድርጎ የሥላሴ መለኮት ከክፉ አውሬ ሁላችን የክርስቲያን ወገኖችን ያድነን ለዘላለሙ አሜን። ዜና ሥላሴ ዘሐምሌ 8ኛው ምዕራፍ። ይህ የሕይወትና የምሕረት መጽሐፍ የተመሰገነች የሦስትነት ምስጢር የሚናገር ነው። አስቀድመው የኖሩ ናቸው። ከሰማያትና ከምድር ከመላእክትና ከብርሃናት አስቀድመው የኖሩ ናቸው። ከጎህና ከምሽት ጨለማ ከመጋረዱ አስቀድመው ሌሊት ከመምጣቱ ከመፈጠሩ አስቀድመው የነበሩ ናቸው። የላዩንና የታቹን የሚታየውንና የማይታየውን ፍጥረት ሁሉ ስለፈጠረ ስለ እርሱ ምን እናገራለሁ? ከክብራቸው ግርማ የተነሳ የመባረቅት ብልጭታዎች ይርዳሉ፣ ይንቀጠቀጣሉ። በነፋስ ሰረገላ የሚጓዝ ነጎድጓድም ይርዳል፣ ይንቀጠቀጣል። ዳግመኛም ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እነግራችኋለሁ። ይህ የሕያዋን የሕይወት መጽሐፍ በበዓላት መባቻና አራተኛው ወር ሐምሌ ባባተ በሰባተኛው ቀን የሚነበብ ነው። በአንድነቱ በሦስትነት ጸንተው ስለሚኖሩ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የተጻፈ ነው። በመስገድም ምስጋና የሚቀርብላቸው በመሰደድ ጊዜም የማይለዩ የበረሃ ሳርን ሙቀታቸው የሚያነደው የሰውን እንብርት የሚያንቀጠቅጠው የይቅርታቸው ቅባትም የሚያለመልመው ነው። ሰማይን በማጽናት ያቆሙ ምድርንም በማስማማት የፈጠሩ ውሃንም በማከማቸት የሰበሰቡ ምስጋናቸው ከአሸዋው ይልቅ የበዛ ሰማይን በማጽናት ያቆሙ አብ ወልድ መንፈስ ቅዱስን እጅግ አመሰግናለሁ። የማዕቱን ሰዓት የሚያቀዘቅዘው የባህር ውሃን የሚያናውጠው ሳርን የሚያጭደው የበደል ወይንን የሚጨምቀው እርሱ ነው። በማገልገል ለሦስትነታቸው ገዛለሁ። እግዚአብሔር ይስሐቅን ከሰማይ በግን አውርዶ አዳነው። ወደ ቀደመው ትምህርታችንና ወደ ወዳጃቸው ወደ አብርሃም ታሪክ እንመለስ። በአብርሃም ቤት በተስተናገዱ ጊዜም መጽሐፍ እንዲህ ይላል፣ እነሆ ለአብርሃም በአራተኛው ወር መባቻ በመምሪያ አድባር በወይራ ዛፍ ስር ተገለጡለት፣ ከእርሱም ጋር ተነጋገሩ፣ ከሚስቱ ከሳራ ልጅ እንደሚሰጠውም ነገሩት። ሳራም ሳቀች፣ ይህ ቃል ከአብርሃም ጋር ይህን እንደሚነጋገሩ ሰምታለችና። እንዳልሳቀችም አስመስላ አስተባበለች። ስሙ ይስሐቅ ተብሎ በሰማይ ጽላት እንደተጻፈም የልጇን ስም ነገሯት። ወደ እርሷም በተመለስን ጊዜ በዚያ ሰዓት ልጇን ጸንሳለች። በዚህም ወር እግዚአብሔር በሰዶምና በጎሞራ ላይ ፍርድን ፈረደ። እሊህንም በዮርዳኖስ ወንዝ ዳር በእሳትና በዲን አቃጥሎ አጠፋቸው። ክፎችና ኃጢአተኞች ሥራቸውን ሁሉ ከዚህች ቀንም እንደ ነገርኩህ በሰውነታቸው ይሴስኑና ርኩሰትንም ይፈጽሙ ነበር። ርኩሰታቸውንም በምድር ላይ በይፋ ይፈጽሙ ነበር። ርኩሰታቸውን በሚፈጽሙበትም ቦታ እግዚአብሔር እንደዚሁ ፍርድን ያደርግ ነበር። እንዲሁ እግዚአብሔር በሰዶምና በጎሞራ እንደ ርኩሰታቸው መጠን ያደርጋል። ሎጥንም እግዚአብሔር አብርሃምን ስላሰበው ከጥፋት መካከል አዳነው። በምድርም ከአዳም ጀምሮ እስካሁን ድረስ በልጆች ኃጢአት ተሰርቶ አያውቅም፣ ወንድ ከሴት ልጁ ጋር ኃጢአት ሰርቷልና። እነሆ
ትእዛዝ ከዘሩ ሁሉ ለይቶ ያጠፋቸው ዘንድ በሰማይ ጽላት ተጽፏል። እንዲያጠፋቸው ፍርዳቸውንም እንደ ሰዶም ፍርድ ያደርግ ዘንድ። ነገር ግን በምድር ዘርን ያስቀርለት ዘንድ አላጠፋቸው። በዚህ ወርም አብርሃም ከኬብሮን ተጉዞ ሄደ። በቃዴስና በሱርም በእስራኤል ተራሮች አደረ። በአምስተኛው ወር መንፈቅም ከዚያ ተጉዞ በመሐላ ወንዝ አጠገብ አደረ። በስድስተኛው ወር እኩሌታም እግዚአብሔር ሳራን ጎበኛት፣ እንዳለውም አደረገች። ጸንሳም በሶስተኛው ወር ከመንፈቅ ወለደች። እግዚአብሔር ለአብርሃም በነገረው ወርም በመጀመሪያ በዓል ይስሐቅ ወለደ። ዳግመኛም አብርሃም ልጁን በስምንተኛው ቀን ገረዘው። እርሱ አስቀድሞ በሁሉ ላይ እንደተወሰነችው ቃል ኪዳንም ተገረዘ። በአራተኛው ሱባኤ በስድስተኛው ዓመት ወደ አብርሃም ወደ መሐላው የውሃ ጉድጓድ መጣን። ተገልጠንለትም ለሳራ በሰባተኛው ወር ተመልሰን ወደ አንቺ እንመጣለን እንዳልናት ተገለጥንላት። ሳራንም አገኘናት። ሰባት ልጅ እስከሚወልድ ድረስ እንደማይሞት ሳይሞትም እንደሚያይ የተነገረለትንም ሁሉ ነገርናት። ይስሐቅም ለዘር እንደሚጠራለት ዘሩም ሁሉ የአሕዛብ ተገዦች ሆነው እንደሚቆጠሩ ነገርናት። ከልጆቹም አንዱ ይስሐቅ ለዘር የተለየ እንደሚሆን ነገርናት። ለልዑል አገልጋይ ስለሚሆን ከአሕዛብም እንደማይቆጠር ነገርናት። ዘሩ ሁሉ ለእግዚአብሔር ወገን ሊሆን ከሁሉ ሕዝብም ተለይቶ ነገድ ሆነ፣ ለመንግሥትና ለክህነትም ሊሆን ተመረጠ። መንገዳችንንም ሄድን፣ ለሳራም ሁሉን ነገርናት። ዘመዶቿም ሁሉ ታላቅ ደስታን ተደሰቱ። በዚያች በተፈጠረችበት ምድር ላስደሰተውና ከፈተና ላዳነው ለእግዚአብሔር መሠዊያን ሠራ። በዚህ ወርም በደስታው በመሐላው ምንጭ አጠገብ ሰባት ቀን በዓልን አደረገ። ለአገልጋዮቹም በዚያች በዓል መጠለያን ሠራ። እርሱም በመጀመሪያ በምድር ላይ በዓለ መጸለትን አደረገ። በዚህ ወርም ሰባት ቀን በየቀኑ በበዓላት ሁለት ላሞችን፣ ሁለት የበግ አውራዎችን፣ ሰባት በጎችን፣ ስለ ኃጢአቱም አንድ የፍየል ጠቦትን ስለ እርሱና ስለ ዘሩ ሁሉ ያሰርይ ዘንድ ለመሥዋዕትና ለመድኃኒት ለእግዚአብሔር የሚጠበሰውን መሥዋዕት አቀረበ። ሰባት የበግ አውራዎችን፣ ሰባት ጠቦቶችን፣ ሰባት በጎችን፣ ሰባት ሙክቶችን አቀረበ። መሥዋዕቶቻቸውንም በሁሉም ቦታ አቀረበ። ስባቸውንም በመሠዊያው ሁሉ ያጤሱ ነበር። ለመልካም መዓዛም የተመረጠ ሽቱን በጠዋትም በማታም አፈው ጣንንና ነጭ ጣንን፣ ቅንዓት፣ ማየልብን፣ ናርዱ፣ ከርቤ፣ ሰንበልት፣ ቁስጥ የተባሉ ሰባቱ ሽቶች ያቀርቡ ነበር። ይህ ሁሉ የደቀቀና የተመረጠ አድርጎ በአንድነት በንጹሕ እንዲያቀርብ አሳየው። ይህንም ለበዓል ሰባት ቀን አድርጎ በፍጹም ልብና በፍጹም ሰውነቱ ይደሰት ነበር። ማንም ማን ከእርሱ ጋር የታወቀ ያልሆነ እርሱና በቤቱ ውስጥ ያሉትም ሁሉ ይደሰቱ ነበር። ማንም የተለየ ሰው ከእርሱ ጋር አልነበረም። የፈጠረው ፈጣሪውንም አመሰገነው፣ በፈቃዱ ፈጥሮታልና። ለዘላለሙም ለልጅ ልጅ የጽድቅ ተክል እንደሚሆንለት አውቆ ተረዳ። ከእርሱም ቅዱስ ዘር እንደሚገኝለት አወቀ። ሁሉንም ሕግ ለፈጸመ ሁሉ እንደ እርሱ ይደረግለት ዘንድ በዓሊቱንም ባርኮ ስሟን አጸናት። የልዑል አገልጋይም የእግዚአብሔር በዓል ብሎ ጠራት። ለዘላለሙም ባረከው። በምድር ትውልድም ሁሉ ከእርሱ በኋላ የሚነሱትን ዘሮቹን ሁሉ ባረክናቸው። ለእስራኤል በዓለ መጸለትን ሰባት ቀን በደስታ የሚያከብሩ እንዲሆኑ በሰማይ ጽላት ላይ እንደ ተጻፈ ይህን በዓል በጊዜው አክብሯልና። እግዚአብሔር ዘላለም ለልጅ ልጅ ሁሉ ሕግን የተቀበለበት የዘመናቶችን ዘመን ነው። ለዚህ እስከ ዘላለም ድረስ የዘመናት ወሰን የለውም።
በእስራኤል ላይ የሚያደርጉት በመጠለያ የሚቀመጣሉ። በራሳቸውም አክሊላትን ይቀዳጁ ዘንድ ኮንዝም የሃያ ዛፍ ቅርንጫፎችን ይወስዱ ዘንድ። አብርሃምም ዘንባባና ያማረውን የዛፍ ፍሬ ወስዶ ሁሉ ጊዜ በየቀናቶቹ ይህን ይዞ በየቀኑ ሰባት ጊዜ መሰዊያውን ይዞር ነበር። በጠዋትም ሁሉ ጊዜ ፈጣሪውን በደስታ ያመሰግንና ግንያትን ያቀርብ ነበር። ይህም በመጀመሪያው በዓል የተጻፈ ነበር። ይህንንም ጠብቁ፣ እግዚአብሔር በምሕረቱና በረድኤቱ ክንፍ ይሰውራችሁ ዘንድ በሄዳችሁበትም ቦታ ምሕረቱን ሰፍኖ ይኑር፣ የሚቃረነውም ጠላትም ይፈር፣ የሁላችንም ሕዝበ ክርስቲያንን ነፍስ ያድን ለዘላለሙ አሜን።